ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች በዛሬው ዝግጅቴ ደግሞ ስለ ኢምፕላንት አማራጮች ወይም ደግሞ ኢምፕላንት ምን ነገሮች አሉት ሰዎች ማወቅ ያለባቸው በተለይ ደግሞ ስለ ዴንታል ኢምፕላንት ወይም ደግሞ ጥርስን ካለደጋፊ መትከል ምን አይነት ነገሮች አሉት በዚህ ዝግጅት ነግራቸዋለሁ ከዝግጅቱ ጋር ዶክተር ሚሊዮን ነኝ እንድትከታተሉ ጋብዛለሁ ያው ስለ ደንታል ኢምፕላንት ወይም ደግሞ ጥርስን ካለ ደጋፊ መትከል ሰዎች ማወቅ ያለባቸው ደንታል ኢምፕላንት የምንላቸው በጣም በተለያየ አማራጭ ወይም ደግሞ መጠን ይመጣሉ ይሄ በተለይ ደግሞ ነጥብ አምስት እስከ ነጥብ ሁለት ሚሊሜትር ዲያሜትር ያላቸው ኢምፕላንቶች እንደ አማራጭነት ይቀርባሉ እነዚህ ስታንደርድ ዴንታል ኢምፕላንት ምንላቸው ናቸው ነገር ግን ሳይዛቸው ነጥብ ሁለት በታች የሆኑ ናሮ ምንላቸው ወይም ደግሞ ሚኒ ኢምፕላንት ምንላቸው በጣም በተለይ አጥንታቸው በጣም ቀጭን ለሆነ እንደዚሁም ደግሞ የጥርስ ወይም ደግሞ በጥርሳቸው ማካከል ያለው ጋፕ በጣም አነስተኛ ሲሆን ምንጠቀማቸው የኢምፕላንት አማራጮች ናቸው እንደዚሁም ደግሞ ዋይድ ምንላቸው ኢምፕላንቶች አሉ እነዚህ አብዛኛው ከ45 ሚሜ በላይ ሲሆኑ ዋይድ ኢምፕላንት ብለን እንጠራቸዋለን ሌላው ደግሞ የአቀባበሩ ወይም ደግሞ ኢምፕላንቱ የሚቀመጥበት ቦታ ነው በአብዛኛው ኢንዶስቲያል የምንለው ኢምፕላንት ወይም ደግሞ አጥንት ውስጥ ቀጥታ የሚቀበረው ኢምፕላንት በአለማችን በጣም ትልቅ ቦታ ያለው ነው በተለይ ደግሞ ጥንካሬው እንደዚሁም ደግሞ ለረጅም ጊዜ በመቆየት ይታወቃል እንደዚሁም ደግሞ ሳፔሪዮስቲያል የምንለው ወይም ደግሞ ከአጥንትና ከፔሪዮስቲየም ወይም ደግሞ አጥንትን የሚሸፍነው ስጋ መካከል የሚቀበር የኢምፕላንት አማራጭም አለ እንደዚሁ ነገር ግን ይሄ በተለይ እድሜያቸው በጣም ለገፋ ብዙ ለማኘክ ማይቸገር ወይም ደግሞ ለማኘክ ያን ያህል በጣም ብዙ ፍላጎት የሌላቸው ሰዎች ላይ መጠቀም የምንችላቸው የኢምፕላንት አማራጮች ናቸው ነገር ግን ይሄ የኢምፕላንት አማራጭነት ብዙም ተጠቃሚ የለውም ምክንያቱም በጥንካሬ እንደዚህም ደግሞ ረጅም ጊዜ በመቆየት ብዙም ያን ያህል ከኢንዶስትሪያል ወይም ደግሞ አጥንት ውስጥ ቀጥታ ከሚቀበረው ኢምፕላንት አንጻር ሲታይ ጉልበቱ በጣም ደካማ ነው ሌላው ስለ ኢምፕላንት ሰዎች ማወቅ ያለባቸው ጥንካሬ ወይም ደግሞ ለረጅም ጊዜ መቆየቱ ነው ኢምፕላንት በአብዛኛው ከሶስት እስከ ስድስት ወር ለመጠንከር ይፈጃል ይሄ ማለት በተለይ ደግሞ ኢንዲስቲያል ምንለው ኢምፕላንት ወይም ደግሞ አጥንት ውስጥ የሚቀበረው የደኝታል ወይም ደግሞ የጥርስ ኢምፕላንት ከሶስት ወር እስከ ስድስት ወር ጊዜ ይፈጃል ይሄ ማለትም ስለ ኦሲዮ ኢንቴግሬሽን ወይም ደግሞ አጥንቱ ከኢምፕላንቱ ጋር ፊዩዝ ማድረግ ወይም ደግሞ እንደ አንድ ስትራክቸር ሆኖ ለመቀመጥ ይሄ በቀላሉ ክራውን ምንለውን ወይም ደግሞ የጥርስ ክፍል በቀላሉ ለመሸከም እንደዚሁም ደግሞ ተጠቃሚ በቀላሉ ማኘክ እንዲችል እንደዚሁም ደግሞ ለረጅም ጊዜ እንዲቆይ አንድ ኢምፕላንት ከተቀበረ በኋላ ከሶስት ወር እስከ ስድስት ወር ድረስ ባለው ጊዜ ውስጥ በደንብ አጥንት ውስጥ ፊዝ ማድረግ ወይም ደግሞ ከአጥንቱ ጋር ኢምፕላንቱ ፊዩዝ አድርጎ እንደ አንድ ስትራክቸር መሆን መቻል አለበት ይሄ ባልተፈጠረበት ሁኔታ ከላይ ኢምፕላንቱ ላይ ወይም ደግሞ የተቀበረው ቲታኒየም ላይ ክራውን ወይም ደግሞ አርቲፊሻል ጥርስ ማድረግ እንደዚሁም ደግሞ ሰዎች በቀላሉ እንዲጠቀሙ ማድረግ አይቻለም ስለዚህ የኢምፕላንት ኦሲዮ ኢንቴግሬሽን ወይም ደግሞ ጥንካሬው ለረጅም ጊዜ ሰዎች እንዲጠቀሙት ከፍተኛ የሆነ አስተዋጽኦ ያደርጋል ምክንያቱም አንድ ኢምፕላንት ኦሲዮ ኢንቴግሬት አደረገ ማለት እንደ አንድ ስትራክቸር አጥንት ውስጥ ፊዩዝ አድርጎ ወይም ደግሞ ኢምፕላንቱ ከአጥንቱ ጋር እንደ አንድ አካል ሆነው ከላይ ክራውኑን በቀላሉ በመሸከም አንድ ኢምፕላንት ለረጅም ጊዜ እንዲቆይ እንዲሁም ደግሞ ጠንካራ እንዲሆን በማድረግ ከፍተኛ አስተዋጽኦ አላቸው በተለይ ኢምፕላንት በአብዛኛው ከ ዓመት በላይ በመቆየት ይታወቃል ኢምፕላንት ሰዎች እንደራሳቸው ራሳቸው ወይም ደግሞ እንደ ጥርስ መጠቀም የሚችሉበት አማራጭ ነው ምክንያቱም አሁን ያሉት የጥርስ ሪፕሌስመንት ወይም ደግሞ ጥርስን በቦታው ለመትከል የሚደረጉ ጥረቶች አጠገብ ያሉ ጥርሶችን መጠቀም ወይም ደግሞ መቅረጽ አስፈላጊ ነው ነገር ግን ኢምፕላንት ቀጥታ አጥንት ውስጥ ቲታኒየሙን በመቅበር እላዩ ላይ አቡትመንት ወይም ደግሞ ይህንን ክራውን ወይም ደግሞ አርቲፊሻል ጥርስ የምንለውን የሚሸከምልን ነገር አብሮ በማጣበቅ ቀጥታ የአርቲፊሻል ጥርሱን ከላይ ማስቀመጥ ይቻላል ስለዚህ ጥርስ በጎደለበት ቦታ ቀጥታ ጥርስን መትከል ይቻላል ማለት ነው ሌላው ኢምፕላንት ማሰራት የሚፈልጉ ሰዎች ማወቅ ያለባቸው ኢምፕላንት በአንድ ጊዜ ወይም ደግሞ በአንድ ቀጠሮ እንደዚሁም ደግሞ በሁለት ቀጠሮ ሊሰራ ይችላል አንድ ኢምፕላንት ከተቀበረ በኋላ ቀደም እንዳልኳቸው ከሶስት እስከ ስድስት ወር ይፈጃል ወይም ደግሞ አጥንት ውስጥ በደንብ ፊውዝ እስኪያደርግ ድረስ መቆየት ያስፈልጋል ነገር ግን በሁለት ስቴጅ ወይም ደግሞ በአንድ ስቴጅ ወይም ደግሞ በአጭር ጊዜ ወይም ደግሞ በረጅም ጊዜ ኢምፕላንቱን ወይም ደግሞ አርቲፊሻል ክራውኑን ማድረግ ይቻላል ይሄ የታካሚ ሁኔታ የአጥንቱ ሁኔታ እንደዚህም ደግሞ ታካሚ የሚፈልገው የህክምናው ፍጥነት ኢንቱ ኮንሲደሬሽን ወይም ደግሞ መታሰብ የሚፈልጉ ነገሮች ናቸው እነዚህን ታካሚ የሚያሟላ ከሆነ በአንድ ስቴጅ ወይም ደግሞ በአንድ ቀጠሮ ኢምፕላንቱን ተክሎ እንደዚህም ደግሞ ጊዜያዊ አርቲፊሻል ጥርስ አድርጎ ታካሚው እንዲመለስ በማድረግ ቋሚ ጥርስ እንዲያደረግ ማድረግ ይቻላል እንደዚሁም ደግሞ በሁለት ስቴጅ ወይም ደግሞ የመጀመሪያው ስቴጅ ኢምፕላንቱን የሚቀበርበት እንደዚሁም ደግሞ ሂል የሚያደረግበት ወይም ደግሞ የሚድንበት ጊዜ ይሆናል ከዛ በኋላ ታዲያ እቺ አቦት መንቷ ወይም ደግሞ ክራውኑን የሚሸከመውን ክፍል ለመቅበር ሌላ ቀጠሮ ያስፈልጋል ከዛ በኋላ ነው አርቲፊሻል ጥርሱ ላይ ላይ የሚደረገው ማለት ነው